ሀገር ስትወረር፣ ሀገር ስትደፈር፣ የቻለው ሲዘምት፣ ቀሪው ደግሞ ባለው አቅም መርዳቱን ተያይዞታል። ወይዘሮ በለጡ እውነቱ ትባላለች። የባህር ዳር ከተማ ነዋሪ ናት። ካላት ለማካፈል አልሰሰተችም። ወረቀት በመቁላት ነው ልጆችን ማሳደግ። አሁን ግን ይህንን የተባረከ ቅዱስ ድርጅት ግሬስ ይባላል ትንሰርቶ ሰጠኝ። በቃ ከአሁን በኋላ ከልብስ አጠባም ከዶረቄት መቁላትም እወጣለሁ ብዬ ነው ያሰብ ለሀገሪቱ ለመከላከል። ምክንያቱም ቻ ሀገር መልካም ታልሆነች መኖር ስለማይቻል ሰላም ሲሆን ነው ሰርተን መላነም የፈለግነውንም ስራ ሰራንም አገሯ መልካም እና እንትን ስትሆን ነው። የተቻለኝን የኔ አብሬ በማገዝ ለነሱ ይዋጣ ሲባል እኔ ለምን አዚህ ሆይን ጠጥቼ አልተኛም በማለት የሚያዋጡት ነገር እኔም አዋጣለሁ። እነሱ 100 ቢያዋጡ እኔ ደግሞ እንደ አቅሜ 50 ብር አወጣለሁ። ለዛ በማድረግ እኔ እነሱን እገድፋለሁ። ኢትዮጵያ ማገሬ መከታጋሽ ለኔ መመኪያ ነሽ ለልቤ መመኪያ። እንደ ወይዘሮ በለጡ ሁሉ የባህር ዳር ከተማ ነዋሪዎችም ከተረፋቸው ብቻ ሳይሆን ካላቸው ላይ ቆርሰው ለመስጠት ባህላችንም ነውና አልዳዱም። ተደራጅተን በየሰፈሩ እየዞርን በርበሬ፣ ገብስ ምናምን ተቆልቶ እንትን እንዲል እንደገናም ደግሞ ያው ገንዘብም ያው በየሆቴሉ እየዞርን ብር ያቅማችን ሰው ስጡን እያል ያው ሰውም ያው ይረዳል። ሰውማው ለመከላከያ ለፋኖ ለልዩ ኃይል ሲባል ደስ ብሎት ነው የሚሰጥ ሲሰጥ ማለት ነው። እና ያን ያለንን እኛ በምንችለው አቅም የተወሰነ ነገር አድርገናል። ያው በቂ ባይሆንም ለመከላከያ ውለታ አይመለስም። እንደ ማንኛውም መንግስት ሰራተኛ የወር ደመወዛችን በአመት ተከፍሎ የሚያልቅ እሱን ስለደግሰናል። ባለውበት አካባቢ እንደ ከተማ ነዋሪነቴ ደግሞ ሽሮ በማዋጣት ልብስ በመሰብሰብ እንዲሁም በሌሎች ባሉት እንቅስቃሴዎች ለምሳሌ ቤት ምናምን ሱቅ ካለ በዛም ደግሞ በተለየ ሁኔታ እንደ ህብረተሰቡ ድጋፍ በማድረግ ያቅማችን እያደረግን ነው። ባለኛ አቅም በመስሪያ ቤት የሚወጣው ወጪ አዋጥተን ወደ እነሱ የሚላከውን ነገር ልከናል እና ለእነሱ በጣም ብዙ ነገር ማድረግ እንፈልጋለን። ሁሉም እኛ ወጣቶች ማለት ነው ኢቭን እስከ መዝመድ ድረስ እነሱን በጣም ማለት ለእነሱ ቤታቸውን ጥለው ልጆቻቸውን ጥለው ሚስቶቻቸውን ጥለው ነው የሄዱት። ለኛ ብለው ነው፣ ለሀገራችን ብለው ነው፣ ሀገራችን ለመጠበቅ ነው። እና እኛ ደግሞ እዚህ ሆነን ባለን ነገር ብር ያለን በወር በሌላ ነገር በቃ ብዙ ነገር ማገዝ አለብን። እነሱን በጣም መከላከያ ሰራዊትን በጣም ነው የምናመሰግናቸው። ቆሎ ቆልተናል፣ መዋጮ አድርገናል። እኛ በእናቶች ቤት ያለ ነው መዋጮ አድርገናል። ልጆቻችን ደግሞ በሱቃቸው ብዙ ነገር አድርገናል። የሚዘምተውም ይዘምታል፣ የማይዘምተውም የሚሰራውም ያው እየሰራ በገንዘቡ እየዘመተ ነው። መከላከያ ሰራዊታችን እንዲሁም ለልዩ ኃይልና ለፋኖ እኔ መንግስት ሰራተኛ ነኝ። በመንግስት ሰራተኛ ላይ ያደረግነውን አስተዋጽኦ 100% የደሞዛችንን አስተዋጽኦ አድርገናል። እንዲሁም በሆስፒታሎችን ተጎድተው ለመጡ እነሱን የሚየርን ምግብ የማብላት ስነ ስርዓት አከናውነናል። በየቤታችን እየመጡ ዱቄት ምናምን በመስጠት እንትን አስተዋጽኦ አድርገናል። ለመከላከያ ሰራዊት ያው ያደረግነው በሚንቻልን በእያንዳንዱ በየሱቁ ጣለብንን ኃላፊነት ተወጠናል። ያልተወጡትም ወጣቱ ምንም በሚያደርገው ረብረብ ደስ የሚል አካሄድ ነው። ከዚህ በፊትም በተደረገው አካሄድም አሁንም እንደሚቀጥል ተስፋ አለን። እኛ ከመከላከያ ጎን ነን። አሁንም ኑ መከላከያ ኑ አግዙን በሚል ሰዓት እኔ ለራሴ እንደኔ ያው ፈቃደኛ ነኝ መከላከያ ለመሄድ። ባለን አቅም ልብሶችንም ጤፍ ዱቄት የተመሰለ ዘይቶች ምናምን የመሰሉ ነገር በሰፈር እየመጡ ያው ያለንን አቅም ረድተናል። በጣም ደስ የሚል ሁኔታ ላይ ነው ያለው። ወደፊትም ሀገራችን ሰላም እንድትሆን ያው እንግዲህ ጸሎት እያደረግን አለን። ኢትዮጵያ ሀገሬ ታጋሽ ለምን የመመኪያ
ሀገር የሁሉም ነገር ማድረጊያ ናትና ለሀገር ያልተሰጠ ንብረት ለሀገር ያልተከፈለ መስዋዕትነት ምን ላይ ተቆሞ ሊጨበጨብ እንደምን ይቻላል? የሀገርን ጠላት የሚጠብቀውን ሰራዊት ለማብርታትም ከሊቅ እስከ ደቂቅ ከዝቅተኛ ኗሪ እስከ ባለሀብቱ ማህበረሰቡ ድጋፍ እያደረገ ይገኛል። ሀገር ማለት ህይወትንም ነው መኖርያም ነው ከናት አባት በላይ የበለጠ ነው የነማስ እንደኔ ማለት ነው። እና በዛ ላይ እነሱ በመምጣት አገሪቱን ትን ችግር ከገጠማት መኖር ስለማንችል የግድ ነው ተባብረን ሴትም ሆነ ወንድም ሆነ ምንም ሆነ ለአገሪቱ መገደስ ግድ ነው የሚለው ነው እኔ ማሰብ። እኔ ከዚህ ሁኜ ያገኘሁትን ብበላ ያገኘሁትን ብተኛ ራሱ መልካም ነው። እነሱ በበረሃም እየተቃጠሉ በጣሃይም በሁሉ ነገር እነሱ እየተጎዱ እኛ እዚህ በእንትን ጠግበን መኖር የለብንም በሚል እንጂ እኔ አካል ጉዳተኛ ልጅ ይዤ ነው የምሰራ። ምንም ነገር ከሰው ጠብቄ ነው የምኖር። እንደውም የእንትን አይደለም ግን ከእነሱ ደግሞ እኔ ይሻላለሁ። በቃ መከላከያ እየሰራው ባለው እንትን በጣም ነው የምናመሰግን። እኛ ከአቅሜ በላይ ነው። ምስጋና ያው ለእግዚአብሔር ነው። ዛሬ መድኃኒዓለም ነው ያው እሱ ይሁናቸው። በቃ ከጎናቸው ነን። በጣም ነው የማመሰግን። ደማቸውን እያፈሰሱ አጥንታቸውን እየከሰከሱ መስዋዕት እያደረጉ ነው ያሉት። ስለዚህ እነሱ እያደረጉልን ላለ አስተዋጽኦ ደግሞ ምስጋናችንን ይሄ ነው ለማለት በቃላት ለመግለጽ በጣም ይከብዳል። ስለዚህ እነሱ እኛ ከጎናችሁ ነን እስከ መጨረሻው ድረስ ምንም እንኳን ሁላችንም ጦር ግንባር ገብተን ባንዋጋም እናንተ ለምታደርጉት መስዋዕትነት ደግሞ እኛ ምን ችለውን ሁሉ እያደረግንላችሁ እንደምናደርግላችሁ ተስፋ በማድረግ ከጎናችን የማንለይ በመንፈስም ያትለለየን መሆኑን በማድረግ እናንተ ለእኛ መስዋዕት ስለሆናችሁ በጣም እናከብራችኋለን። ምን ችለውን ሁሉ እናደርጋለን። በርቱልን። እነሱም በሚፈልግ አቅምን የሚያጠናከር ይሁን በሰራዊቱ በደጀል ላይ ቢሆን የሚፈልገውን እርዳታ ለመለገስ ዝግጁ ነኝ እኔ። አሸባሪው የተነግ ኃይልን ለመደምሰስ ለሚዋደቀው የሀገር መከላከያ ሰራዊት ለሁሉም ክልሎች ልዩ ኃይል ለፋኖና ለሚሊሻ ከደጀኑ ድጋፍና ስንቅ ዝግጅት ባሻገር ምስጋናችን ከልብ ነው ይላሉ። ትልቅ እጅግ በላይ ምስጋና ያስፈልጋቸዋል። እነሱ ባይኖሩ እኛ በዚህ በልተን ወይም ሰርተን ማደር የለብንም። እና ለነሱ ነው መንፈግም ትልቅ ሞራንም እንደሚያስፈልጋቸው ነው ማስብ የራሴ። እና እንደው በያሉበት ቸሩ መድኃኒዓለም ይጠብቃቸው ሳልልኝ አልተኛም። እውነቴን ነው የምናገር። ለመከላከያ ሰራዊቱም ለሚኒሻውም ለፋኖ ልዩ ኃይሉም እንዲሁ ለወጣቱም ለሚያደርገው ርብርብ ላቅ ያለ ምስጋና አለኝ፣ ክብር አለኝ። የተደረገ ያለው አገርም ሰላም ማስጠበቅ ነው። እዚህ በፊትም በተደረጉት ውጊያዎችም በሙሉ የተሳተፉ ፋኖችም እንዲሁ የተሻሉ ሚኒሻዎችም ክብር ይገባቸዋል። ከዚህ በላይ የተሻለ ክብር ቦታ ተሰጥቷቸው ለሀገራችን ዘብ ሆኖ ቆሞ ስለቆሙ እኛ ሰላም አግኝተን እንድንኖር ላደረጉን የተሻለ ድል እመኝላቸዋለሁ። የእናት ፍቅር ያጀገነኝ የማኮራሽ ወታደር ነኝ። እግዚአብሔር በዱበት ሁሉ እንዲከተላቸውና በሰላም ወደ ሀገራቸው እንዲመለሱ እኔ እዚህ ቁጭ በመስሪያ ቤት ላይ እንድሰራ ሀገራችንን እዛ ድረስ ሂደው እየጠበቁልን ላሉ ሰራዊቶቻችን ሙሉ ምስጋና አቀርባለሁ። መከላከያ ሰራዊታችንና ለአማራ ልዩ ኃይል እንዲሁም ለፋኖ ምስጋና ያንሷል ባይኔ። ምክንያቱም እንግዲህ ኦልሞስት ወደ 11 ወር አካባቢ ነው ይህን ያህል እኛ እንቅልፋችን እየተኛን እነሱ በዱር በገደሉ ህግ የማስከበር ዘመቻውን እየተዋደቁ እየቆሰሉ እየደሞልን ያሉ እነሱ ናቸው። ስለዚህ እኔ ለመከላከያ ለአማራ ለፋኖና እንዲሁም ለልዩ ኃይላችን እጅግ የከበረ ሰላምታዬን አቀርባለሁ። ለእነሱም አሁን አገር ሰላም ሆኖ ወደ የቤተሰባቸው መጥተው በሰላም እንደኛ እንዲኖሩ ምኞቴ ነው።
ለልዩ ኃይላችን ለመከላከያችንና ለፋኖችን አይዟችሁ በርቱልን እንላለን። አይዟችሁ በርቱልን ከጎናችሁ ነን። ውድ ያገር አለይታ መከላከ ሰራዊት አባላት፣ ልዩ ኃይል አባላት፣ ሚኒሻ አባላት፣ ፋኖ አባላት አገር የሰጣችሁትን አደራ ሙሉ በሙሉ ጀብድ በጀብድ እንደምታሸንፉ የቀደምት ያባቶቻችን ታሪክ እንደምትደግሙና ህዝብ ከናንተ የሚጠብቀውን ተልእኮ ፈጽማችሁ እንኳን ደስ ያላችሁ እንደምታሰኙን ተስፋ አደርጋለሁ። ብርታቱንና ጠናቱን አላህ ይስጥልን። እኛም ዱአ እናረጋግላችኋለን። ሁሉም ነገር ተጠናቆ ለቤታቸውና እንዲመለሱ ጦለት እናረጋለን። በሰላም እንዲመጡልን እኛም እያዘን ነው። ለሚፈናቀሉትም ለወታደሮቹም በዱር በደበራው ለሚወድቁት ወላሂ እኔ ምንም ከፊት አይለዩኝም። አብሬያቸው እንዳለሁ መስሎ ነው የሚታየኝና በጣም እንትን እያልን ነው። ጦለት እያደረግን ነው። በሰላም በደስታ መጣው ለቤተሰባቸው እንዲቀላቀሉ እንላለን። አገራችንን ሰላም ያደርግልን። የናት ፍቅር ያጀገነ የማኮራሽ ወታደርነ መከላከያ ኃይላችን ሁሉንም ሌሎች ልዩ ኃይላችን ፋኖ ሚሊሻውን ሁሉንም እኛ ለኛን ወክላችሁ ለግንባር ለሀገራችን ለተሰለፋችሁ ወገኖች በሙሉ ከልብ እናመሰግናለን። ማጎላችን ያለው በርቱ። በጣም እናመሰግናለን። ለመከላከያ ሰራዊት እናመሰግናለን። የናት ፍቅር ያጀገነ የማኮራሽ ወታደርነ